ጥላቻ የሚፈጠረው ሁሉ ግዜ አንዱ በሌላ ውስጥ ሊኖረው የሚችለውን ቦታ ሲያጣ ነው። ያ አሁን እንዳልነው ኤክስትሪም ይሆንና ወደ ብሔርተኝነት የኔ ጎሳ ነው የኔ አካባቢ ነው የኔ ብሔር ነው ወደሚለው ሐሳብ ይመጣል። ይሄ ደግሞ በሰዎች መካከል የነበረው ጠንካራ ትስስር እክል ይገጥማል፣ ፈተና ይገጥማል ማለት ነው። ይሄ በመጽሐፍ ቅዱስ ቦታ የለው። የሰው ልጅ በአጠቃላይ ብለዋልኛ ነብያችን አለይሂ ሰላቱ ወሰለም አባቱ አደም ነው እናቱ ሐዋ አነች። ታንዲ ሲት ታንዲ ወንድ ነው የሁላ ሰው የረባው። ጥቁር ቀይ የለም፣ ነጭ አጭር ረጅም የለም። ሁሉም አባቱና እናቱ አንድ ነው። አደም ደግሞ ካፈር የተፈጠረ ነው። አንደኛ የሰው ልጅ መኩራት አይገባውም። ወንድሙን የማይወድ እግዚአብሔርን እወዳለሁ የሚል እሱ ውሸታም ነው ይላል። አሁን የእግዚአብሔር ተከታይ ነኝ፣ እግዚአብሔር ፈጥሮኛል፣ ሃይማኖተኛ ነኝ የሚል ሰው ቢኖር መጀመሪያ ማድረግ ያለበት በቅርቡ ያለውን ሰው መውደድ ነው። ያ በቅርቡ ያለው ሰው ለፈጠረው አምላክ ሲምቦሊክ ነው እዚህ። ስለዚህ ወንድሙን የማይወድ ማለት ሰውን ሁሉ የማይወድ እንደማለት ነው። እግዚአብሔርን ወዳለው ካለ ውሸታም ነው፣ አምልኮ ውሸት ነው ማለት ነው። በአንዳንድ የተግባር በእውቀት በስልጣን በክብረት እንዲሁ ጊዜያዊ በሆኑ ነገሮች ይበላለጣል እንጂ በአሱል በመሰረቱ የሰው ልጅ እኩል ነው። አናሱ ሰዋሲዩ ከአስናኒ ልብሽጢ ብለዋል። እንደዚች እንደማበጠሪያ እንደሚሉ ጥርስ የሰው ልጅ በአጠቃላይ እኩል ነው። አንዱ ታንዱ የሚበልጥበት ነገር የለም። ይሄ ቀለም ነው፣ መልክ ቀለም ነው። ሀብት ስልጣን ደግሞ ጊዜያዊ መጭ ነው፣ ለቃቂ ነው። ወደ ብሔር የሚያገል ካለ ወደ ዘር ወደ ምን የሚሄድ ታለ ግም ነች ብለዋል። ግም ጥንብ ነች፣ እንዳትነኳት። ከቤተ እምነት አስተምህሮዎች በዘለለ ያለውን ማህበራዊ ሀብት በአግባቡ ለትውልድ ማሻገር ሀገራዊ እውቀትን ለአዲሱ ትውልድ ከማስተላለፉ በላይ የሚነሱ ችግሮችን ለመፍታት ቁልፍ ሚና እንደሚኖረው የሀገር ሽማግሌዎች ይናገራሉ። ትውልዱም በሚያግባቡና ሀገራዊ አንድነትን በሚያጎለብቱ ነጥቦች ላይ ማተኮር እንጂ በሚከፋፍሉና ጥላቻን በሚያባብሱ ነጥቦች ላይ ሊሰራ እንደማይገባውም ይመክራሉ። ተነጋግሮ ችግሩ የት ነው ያለው? እዚህ ጋር ነው። ኦኬ፣ ይህን እንዴት እናድርግ? በምን መልኩ እንፍታው? እንዴት እንገናኝ? እንዴት እንቀራረብ? እንዴት አብረን እንስራ? እንዴት አብረን እንኖር ወደ የሚለው ላይ ነው ማተኮር ያለበት እንጂ የቀደመ ችግርን እየቆረቆቱ ለምንም አይጠቅም። ያለፈው እኮ አልፏል፣ ያለፉ ነገሮች አልፏል። ቢሆን ቢሆን ኖሮ ያ አገሪንም ይገነባ እድገትን የሚያመጣ ልማትን የሚያመጣ ቢሆን ኖሮ እቺ አገር ዛሬ ደረጃ ላይ ባልደረሰች ነበር። በቃ ከዛ መማር መቻል አለበት የአዲሱ ትውልድ። በኢትዮጵያ የኖረውን የቆየ የአብሮ መኖር የመቻቻልና የፍቅር ኑሮ ወደ ቀድሞ ቦታው ለመመለስ ከሃይማኖት አባቶች አንስቶ ሁሉም ኃላፊነቱን ሊወጣ ይገባዋል። ላይኛው ተወላጅ ጀምሮ ታስተማሪ መሪዎች ተላይ ስተታች ለወጣቱ መቆም አለባቸው፣ ለችግርተኛው መቆም አለባቸው፣ ተራሳቸው አገር ማስቀደም አለባቸው፣ ህዝብን ማስቀደም አለባቸው። በዛ ጊዜ ወጣቱ የእነሱን ጠባይ ይከተላል። ምንድን ነው የኛ መኖር ምንድን ነው ጥቅሙ? ነው ለዓለማችን ጥቅሙ ምንድን ነው? ዓለማችን የፍቅር ዓለም ካልሆነች፣ የሰላም ዓለም ካልሆነች ምንድን ነው ጥቅሙ ለእኛ? ለዓለማችን ሲያበረከትነው ነገር ምንድን ነው? ነው በሀገር ደረጃ የተጀመረው የይቅርታና ለሀገር ጥቅም በጋራ የመስራት ጅምርን ለማስቀጠል ትውልዱ የተሻለች ሀገርን እንዲረከብ በትብብር መንፈስ መስራት እንደሚጠይቅም የሀገር ሽማግሌዎቹና የሃይማኖት አባቶቹ ተናግሯል። በመግባቡና የጋራ በሆኑ ሴቶች ላይ ማተኮርም አያሌ ፋይዳዎች እንደሚኖራቸው በመጠቆም